ሚስት በእምነት ምክንያት ባሏን አትተው፣ ባልም በእምነት ምክንያት ሚስቱን አይተው፣ አንድ ቀን ሊቀደስ ይችላል ይላል የእግዚአብሔር ቃል። ምንም የማይለወጥ የማይቀን እና አሁን ከጊዜ ጥረት ከጥረት በእህታችን ጥረት ነው ወደዚህ ማዳን ማለት እሱን እግዚአብሔር ወደ እኛ መንግስት አስገብቶ እግዚአብሔር አድኖታል። እና እግዚአብሔር ጤናውን እድሜውን ሰጥቶ እህታችንን ይህን ላደረገችው እህታችን እግዚአብሔር እድሜውን ጤናዋን ሰጥቷት ቤተሰቧን ባርኮላት እግዚአብሔር የበለጠ ምታገሱ ያላል። የፈረንጅ ባልና ሚስት ተተረጉምለታለች በኋላ የፈረንጅ ባልና ሚስት ታያላችሁ አርጅተው እንዲህ የተደጋገፉ ሌላ ደጋፊ የላቸው። እኛ ግን ሚስቴ ገና ጠቆረች፣ ፊቷ ጠቆረ፣ ከንፈሯ አረረ ብሎ የምንፋታ ትውልዶች ሆነን ወገኖቸኛ እያያችሁ ማለት በዘጠና ዓመታቸው በሰማ ዓመታቸው ባልና ሚስት እንዲህ ተደጋግፎ ሲሄዱ አያስቀናም? እኛ በወጣትነት እድሜያችን እንዲህ እጮኛ ለማቀፍ ስንት ነው የምናፍረው? የተዋረድን መስሎን ስንት ማፈሪያዋችን እኛ ራሳችን። እግዚአብሔር ክብር ምስጋና ይግባው ወገኖች። ይህን ማዳን እኛ ኢትዮጵያውያን ባልና ሚስት ተጋብተን ስንነፋረቅ ከምንኖር ግን ሌላው ጋር ገብቶ እግዚአብሔርን የሚያስደስት ህይወት መፍጠር ቀላል አይመስላል። እኛ እኮ ለስጋው ደግሞ አድበቃ ራሳችን ለእግዚአብሔር አንመች ራሳችን ትዳራችን እንደ ፖለቲካው ገብቶ ውስጡ ውጭ ስንወጣ ጥርሳችን ብልጭ እያደረግ ውስጣችን ግን እሳት እየነደደ ማታና ጧት የምንኖር ኮዝቦች ነን። እግዚአብሔር ከዚህ ይሰውራቸው ወገኖች። እኔ እናንተ ማለት አይደለም ግን ስንት የተበላሸ ህይወት ስለምናውቅ ነው። ስንት የተበላሸ ጤናማ ትዳር የጠፋበት ዘመን ስለሆነ እና ይህን ያደረገ እግዚአብሔር ይመስገን። አሜን። በሰፊ ዋራቸዋለሁ። የእሱ መዝሙር አባም አላቸው ፕሮግራም መዝሙሩ ካላለቃለ ዘ ነገ ውሎ እኛ ጋር ነው። አባም ያስተምራሉ። ሁላችሁም እንነጋገራለን። ሁላችሁም እንሰጣችኋለን። የእናንተ እያንዳቻችሁ ህይወት መጥፎውን ሳይሆን ጥሩውን የሚያስተምር ህይወት በመጥፎም ቢሆን የምንማርበት ህይወት ሊኖር ይችላል። በጥያቄና መልስ እንወያያለን ጊዜ ስላለን ሳምንቱ ሙሉ አሁን። ስለዚህ አሁን መዝሙር አለው ይቀጥላል። ልጆቹን ደግሞ እኔ እጋብዛችኋለሁ። የእሱ ልጆች ይዘምራሉ መጥተው ከዛ ሞራል ካላችሁ እናንተ መምጣት ትችላላችሁ። ከላይ ወይ የሰማን our brother Basim. Basim, I was calling him Basim, so my fidel is messed up sometimes. I know E is not E, so I had my wife corrected me. She said it's Basim, not Basim. You say your birthday was 2 days ago? 2 days ago. 2 days ago. 19 what? 19. It's coming. In 1965. January 9th. After 2 days. Okay. I go to Galilee. Oh, 2 days from now. Yeah. Are you going to be with us? Oh, Exhibit for God. We say Exhibit for God. If God will, Basim will be with us. Amen. So, I was going to sing happy birthday for Basim, but he has to wait. He has to wait 2 days. We'll sing for you, Exhibit for God. Oh, today's birthday for Jesus Christos. You want to do happy birthday for Jesus? We can do. Oh, no, I can't do that. I can sing happy birthday, Malcolm B. Dead. To